ሰላም ሰላም እንዴት ናችሁ? ሰላም እና ጤና በእያላችሁበት እመኛለሁ። ዛሬ ደግሞ ቀለል ባለ የቆጮ አሰራር እና ያለን ቆጮ በቡላ ዱቄት እና በኦል ፐርፐስ ዱቄት አንድ ላይ ደባልቀን እንሰራለን ማለት ነው። እዚህ ጋር በሳህኑ ላይ የምታዩት የሁለት ካፕ የቡላ ዱቄት እና አንድ ካፕ የኦል ፐርፐስ ዱቄት ነው። ሁለቱ ተዋህደው ነው እዚህ ሳህን ላይ ያለው ማለት ነው። አሁን ሚጥሚጣ ጨምራለሁ። እዚህ ጋር የፈለጋችሁትን አይነት ቅመም መጠቀም ትችላላችሁ፣ ሚጥሚጣ ማለት መጠቀም ትችላላችሁ። እኔ ስለምፈልግ ነው የጨመርኩት ማለት ነው። እናም ጨው እንጨምራለን። ትንሽ ጨው ከጨመርን በኋላ በደንብ አድርገን እናዋህደዋለን ዱቄቱን። እንደዚህ በዚህ መልኩ ካዋህድ ነው በኋላ ውሃ ጠብ እያደረገን እናቦከዋለን ማለት ነው። ልክ ስናቦካው እንደ ቂጣ ለቂጣ እንደምንጋግረው አድርገን ሳይወፍርም ሳይቀጥንም እናቦከዋለን ማለት ነው። እጄን ታጠብ ያለሁኝ እጄን ታጥቤ እያቦካሁት ነው ማለት ነው። በደንብ አድርገን አዋህደን እናቦካዋለን። ውሃ እንደየአስፈላጊነቱ እያየን ጠብ ጠብ እያደረገን እናቦካዋለን። እኔ የተጠቀምኩት ያው የዱቄቱን ቡላ ነው። ንጹህ የሆነ የዱቄት ቡላ ነው የተጠቀምኩት እና እናንተ ቢያላችሁን ጥሩ ነው የምትሉትም መጠቀም ትችላላችሁ ማለት ነው። በዚህ ሁኔታ አብክቸዋለሁ። በዚህ እንደምትመለከቱት ቆንጆ ሆነዋል። አሁን የማደርገው ኮባይ ላይ ነው የማደርገው። ኮባው ላይ መጀመሪያ ውሃ ነሰንሳለሁ። በደንብ አድርጌ ውሃ አደርግበታለሁ፣ ምክንያቱም ደግሜ ስለማላደርግ ማለት ነው። የምሰራው ደግሞ በኦቨን ስለሆነ እስከዛሬ ካየኋቸው ቪዲዮዎች በኦቨን ሲጋገር ቆጮ አላየሁም። ለምን እንደሆነ አላውቅም፣ ወይም ቪዲዮ አላየሁም ይሆናል ሊኖር ይሆናል። ግን ያየሁት በእንጀራ ምጣድ ላይ ነው ሲጋግሩ ብዙዎቹ ያየሁት እና እኔ ከዚህ በፊት በኦቨን ጋግሬው ስለማቅ እና ቆጮ ቆንጆ የሆነ ቆጮ ስለወጣልኝ ለዛ ነው ሼር ላርጋችሁ። በኦቨንም ቆንጆ ይጋገራል ማለት ነው። እዚህ ላይ ያደረኩትን አሁን በደንብ አድርጌ ጠፈጥፈዋለሁ ማለት ነው። ሊጡን በሁለት እጄ ይሄው እንደዚህ እንደምታዩት በደንብ አድርጌ ጠፈጥፈዋለሁ፣ ልክ ቆጮ እንደሚጋገረው ማለት ነው። በዚህ ሁኔታ በደንብ ካስተካከልነው በኋላ እንደዚህ በደንብ አድርገን ቆንጆ እናደርገዋለን። ከዛ የምናደርገው ኮባችን ነው የምናደርገው ማለት ነው። አሁን ኮባ ሙሉ ለሙሉ እንሸፍነዋለን። በደንብ አድርገን እንሸፍነዋለን። በኦቭን እና በእንጀራ ምጣድ መጋገር ልዩነቱ፣ የእንጀራ ምጣድ ላይ ሲጋገር ነጫጭ ነገር ያወጣል ኮባ እንትኑ ቆጮ፣ እንዲሁም ደግሞ እንትን ይሆናል ጠንካራ ነው የሚሆነው። በዚህ ግን በኦቨን ስትጋግሩት አንደኛ ይለሰልሳል፣ ሁለተኛ ነጫጭ የሆነ ነገር ላዩ ላይ አታዩም። ልክ በቃ የሀገር ቤት ቆጮ ነው የሚመስለው እና እንደውም መለየት የምትችሉ አይመስለኝም ከኦሪጂናሉ ቆጮ ጋር አብረን ብናስቀምጠው ማለት ነው። እና በዚህ ሁኔታ
ካደረግን በኋላ ከሸፈነው በኋላ ውሃ በደንብ አርገን እናርከፈክፈበታለን። ምክንያቱም ዳግም ስለማንጨምር ውሃ ማለት ነው። እኔ አንዴ ነው ማደርገው ከስርና ከላይ። ከዛ ኦቨን ውስጥ የምንጠቀመው ለ10 ደቂቃ ነው ወይም ደግሞ ከዛም ባነሰ። እኔ ከ7 እስከ 10 ባለው ነው የምጠቀመው። 8 ደቂቃ በቂ ነው ብዬ ነው የማምነው። ምክንያቱም በዛ ደቂቃ ነው ብዙ ጊዜ የምጋግረው ማለት ነው። እና በጣም ቆንጆ ጊዜ ሳይፈጅ ቆንጆ የሆነ ቆጮ ይወጣልናል። በዚህ ሁኔታ ወጥቷል። እንግዲህ ይኸው እንዴት እንደሚያምር ይወት። አሁን ትኩስ ነው። አሁን አልገልጸውም፣ ትንሽ በረድ አደረገው እና እገልጸዋለሁ ማለት ነው። ሁሉንም ኮባ እዚህ ጋር አሁን በርዷል። አሁን እገልጸዋለሁ ማለት ነው። ሁሉንም ኮባዎቹን አነሳቸዋለሁ። ይዩት እንዴት ቆንጆ ለስላሳ ቆጮ እንደሆነ። ጣዕሙም በዛው ልክ ነው። እና በጣም ቆንጆ ነው። ትወዱታላችሁ። እንደዚህ በምታዩት ሁኔታ ለስለስ ያለ ቆንጆ ቆጮ ወጥቶልኛል። እና እኔ የምመክራችሁ በኦቨን ብትጋገሩት ነው። እና እንደዚህ ቆንጆ ሆኗል። አሁን የቀረውን እየላጥኩኝ ነው፣ ከጀርባው ባለው ያለውን ኮባ ማለት ነው። እዚህ ጋር ቪዲዮ ግማሹን ያሳየው እኔ ሙሉ መስሎ የነበረ እና ሳላስተካክለው ቀርቼ ነው፣ ይቅርታ። እና እንደዚህው በዚህ ሁኔታ ቆንጆ ሆኖ ወጥቷል። አሁን የምናደርገው ቆራርጠዋለሁ በምፈልገው ሳይዝ አድርጌ ማለት ነው። እንደዚህ ቆርጠዋለን ማለት ነው በምንፈልገው ሳይዝ። እዩት ልስልስ ያለ ቆንጆ መልኩ ራሱ ሲያምር። ምንም ቆጮ አያምረንም። ይሄን እንደዚህ እያየን እንኳን ቆጮ ስለሚመስለን አያምረንም ማለት ነው፣ የሀገር ቤቱ ቆጮ። እና እኔ እዚህ ጋ ጎመን በስጋ ትንሽ አቅርቤ ለመቅመስ ያክል ቆጮውን እየተዘጋጀው ነው ማለት ነው። በሌላ ጊዜ ግን በክትፎ በአይብ ከጾም በኋላ እንደምመጣ ቃል ገባለሁ። እና ይኸው ቆጮውን ቆንጆ ነው አይደል? ሲበላም ጣዕሙ በጣም አሪፍ ነው። ለእኔ እንግዲህ እናንተም ሰርታችሁ ቅመሱት። እኔ ወድጄዋለሁ። ሁልጊዜም በዚህ መልኩ ነው የምሰራው ማለት ነው። እና አመሰግናለሁ ስለተከታተላችሁኝ። አስተያየት ካላችሁ፣ ጥያቄ ካላችሁ በሜሴጅ ጻፉልኝ። እና ትወዱታላችሁ፣ ሰርታችሁ ሞክሩት። ታንክ ፎር ዋችንግ። እንግዲህ አመሰግናለሁ ስለተከታተላችሁኝ። መልካም የጤና የሰላም ጊዜ እንዲሆንላችሁ በያላችሁበት እመኛለሁ። መልካም ቀን።